እናመሰግናለን። ክብራንና ክብራት እንግዶቻችን እንኳን ደህና መጣችሁ። በጣም ነው ማመሰግነው። በጣም እግዚአብሔር ያክብርልኝ። በቅድሚያ መቼስ ያው ሲኒማ ሲታይ ከፊት ከፊት አክተሮች አክትረሶች እና አክተሮቹ ነው የሚታዩት አይደለ? እኔ በመጀመሪያ እንግዲህ ስክሪፕት ጻፊዎች አይደል? እርግጠኛ ነኝ አንድም ሆነ ሁለት መኖራቸው አይቀርም። መጀመሪያ እናንተን፣ ቀጥሎ ዳይሬክተሮች፣ የፊልሙ ዳይሬክተሮች፣ የፊልሙ ተዋናዮች እንዲሁም ደግሞ የፊልሙ ካሜራማኖችን በሏቸው፣ ኦዲዮም፣ የድምጽ ሁላችሁንም ያልተቀስኩት ካለ አይደል ነው እንግዲህ ሜካፕ ምናምን ብዙ አለ በአንድ ፊልም ላይ በጣም በርካታ ነገር አለ። ሁላችሁንም እንኳን ደህና መጣችሁ። ኢትዮጵያ ውብ ሀገር ነች። ህዝቦቿ ውብ ናቸው። ተፈጥሮም ውብ ነው። የት ጋር ነው አንድ አልነካ ገናኩት ምንም ነገር እንደው እንትን በአይደለም በማንኪያም አልነካችሁት። እየተሰሩ ያሉ በጣም በጣም ጥቂት ፊልሞች ናቸው። ኦፍ ኮርስ እናንተ ከእናንተ ነው ብዙ አላውቅም። እዚቹ አፍሪካ ሀገር እነ ናይጄሪያ በጣም በርካታ ፊልሞች ኢትዮጵያ አየር መንገድም ላይ ምናምን ላይ ጭኗቸዋል። ይህን የእኛ ፊልም ባይፋር እኔ አንዳንድ ጊዜ ወደ ኮሜንት ባይፋር ይበልጠዋል። ወደ ኮሜንት አልሄድም። ለምን? የራሴን ነው የማደንቀው። የመጀመሪያ የራሴን ፊልም ጨርሼ ነው ወደ እነ ናይጄሪያ የሚሄደው። እኔ ኢትዮጵያን ኢትዮጵያዊ ወይም ደግሞ እንትንዛዊ ስለሆንኩ ሳይሆን ኦፍ ኮርስ የእኛ ፊልም በታሪክም በውበቱም በምኑም ይበልጠዋል። ይሄንን እመኑና ተቀበሉ፣ መጀመሪያ ወደፊት ለመጓዝ ማለት ነው። እና ብቻ በአጠቃላይ ያለፉት ስንት ወራቶች በአብዛኛው ፊልሞች እዚህ የገቡ ፊልሞች እያየኋቸው ነበር። ቅድም ኤልያስ እንዳለው ኮሜንት ይሰጣል። በጣም እየተደነኩባቸው ነው የምወጣ። በጣም ነው ሲሪየስ ነው የምላችሁ። እኔ ፊልም ስለምወድ ነው። ከዛንን ምናልባት አንዳንዶቻችሁ እኔ ፊልም በማይ ጊዜ አልተወለዳችሁ ማለት ይችላል። እዚህ ውስጥ አክትረስ እና አክተር የሆናችሁ አልተወለዳችሁ። በዛ ጊዜ ሁሉ ፊልም አለ። የዛ ጊዜ ግን ፊልም ማየው ወይ ህንድ ፊልም፣ የፍቅር ፊልም ወይ ደግሞ የማስለቀስ ፊልም ወይ ደግሞ ቻይና ሲሆን ደግሞ የካራቴ ምናምን አይነት ነገር ፊልም ለማየት ነው። ያኔ ገብቶኝ አይደለም። አሁን ግን በጣም ገብቶኝ እያየሁት ነው። አስተማሪ ነው። ሀገር የሚቀይር ነው። ብዙዎችን ጭንቅንትን በዚህ በፊልሙ ውስጥ በጣም ብዙ እኔ የዚህ ሰሞን ያየሁት በጣም ወጣቱ ባየው እያልኩ ያልኳቸው ፊልሞች በጣም በርካቶች ናቸው። ወጣቱ ቢያይ፣ የኢትዮጵያ ህዝብ በሙሉ ቢያይ፣ በሀገራዊ ላይ የሰራችሁት፣ በኢትዮጵያዊነት ላይ የሰራችሁት እንደ በአጠቃላይ በፍቅርም ላይ በሀዘኑም ላይ በመረዳዳቱም ላይ እኔ በአጠቃላይ በሰራችሁት ሁሉ በጣም በጣም የሚያስደስት ነገር ነው። እንግዲህ ዛሬ በጣም ነው የምናመሰግናችሁ። መልካም ምሽት ይሁን። አመሰግናለሁ። መልካም ምሽት። በዚህ በዓለም ሲኒማ የቆይታ ጊዜው 30 ቀናት ብቻ ነው። የዚህ ፊልም ዘውግ አስቂኝ የፍቅር ድራማ ፊልም ነው። የዚህ ፊልም ተዋናያን ሃናን ታሪክ፣ ኤልያስ አለሙ፣ ኢዮብ ዳዊት፣ አለማየሁ በላይነህ፣ ሄርሞን ልዑል ናቸው። እንዲሁም ደግሞ በዚህ ፊልም ላይ ጸሐፊው ደረጀ ጋሻው ነው። ኤል ሶፊ ፊልም ፕሮዳክሽን የዚህ ፊልም ፕሮዲውሰር ነው። ይሄ ፊልም እዚህ ዓለም ሲኒማ ቤት ሲቆይ ለ30 ቀናት ሲቆይ ያስገባው ገቢ 321469 ብር ከ68 ሳንቲም ነው። ይሄ ፊልም አሪፍ አይቸኩልም። ተነሳሽ፣ በላሽ፣ ጠጣሽ ምናምን የሚል ሙድ አለ። በጣም ነው የሚደብረኝ። ሁለተኛ እንዳትል ሲነገር ድርሰት ልጅ የመንግስት ልጅ ነው እንዴ? የመጣዱ ያለ የእንቅቡ ተንጣጣ።
እና መሰግናለን። 10ኛ ደረጃ ላይ ያለው በ9ኛ ደረጃ ላይ ያለው ይሄ ፊልም በአለም ሲኒማ ቆይታው ለ71 ቀናት ቆይቷል። የተመለከተው ተመልካች ብዛት 5516 ህዝብ አይቶታል። የዚህ ፊልም ዘውግ የታሪክና የፍቅር ፊልም ነው። የዚህ ፊልም ጸሐፊ ሞገስ ታፈሰ፣ የዚህ ፊልም ተዋናያን ዘሪሁን ሙላቱ፣ ተስፋዬ ይማም፣ የምስራች ግርማ፣ ፍሬህይወት ከልክለው፣ ፈለቀ ካሳና ሌሎችም ተዋናያን ተሳትፈውበታል። ሞገስ ታፈሰ ደራሲውም ዳይሬክተሩም እሱ ነው። የዚህ ፊልም ፕሮዲውሰር ሲነርጂ ሀበሻ ፊልም ፕሮዳክሽን በ71 ቀናት ቆይታ ውስጥ ጠቅላላ ገቢው 341,344 ብር ከ84 ሳንቲም። ይሄ ፊልም ቁራኛዬ ማናት? ማናት? ማ ቅኔ ሚስትር ዘውዲቱ ትሙት ጣላኛለ ጭራሽ አጥሬን አልፈ አለን ሀስጥል መስሏል። ለሌላው መቀጣጫ እንድትሆን ቆለጠፍ አደባባይ በእያንዳንዱ ቃል አንዳንድ ጅራፍ 10 ጅራፍ ትቀጣለ። በ8ኛ ደረጃ ላይ የሚገኘው ፊልም በዚህ በአለም ሲኒማ ለ37 ቀናት ቆይቷል። የተመለከተው ተመልካች ቁጥር 5523 ህዝብ ተመልክቶታል። የዚህ ፊልም ዘውግ ድራማ ፊልም ነው። በዚህ ፊልም ላይ የተሳተፉ ተዋናያን ደረጀ ኃይሌ፣ መስፍን ኃይለ ኢየሱስ፣ ሰላም ተስፋዬ፣ ሚካኤል ዮናስ፣ ታምራት ተመስገንና ሌሎችም በርካታ ተዋናዮች ተውነውበታል። የዚህ ፊልም ጸሐፊ ፍጹም ክብረት ነው። የዚህ ፊልም ፕሮዲውሰር ሪቾ ፊልም ፕሮዳክሽን ጠቅላላ ገቢው 346,654 ብር ከ54 ሳንቲም ነው። ይሄ ፊልም ባለ ቀሚስ ምንድን ነው? እንደዚህ ማማር የፈጣሪ ስራ ነው። አጠገብሽ ያለውን ተመልከችው። እሱም እንግዲህ የፈጣሪ ስራ ነው። 42 42 ሁለት ትኮን ያላት አብረይ ማደር ፈልጋል። አጥቷሽ ከሴት ልጅ ጋር ተንቻላቅ። እኔ ሴት አጥቷልኩ ሚስቴን እየጠየቅኩት ወንድ ታገባለ? ሚስት እንድትሆን ተወስኖባት የተፈጠረች ብቸኛ ሴት ሔዋን ብቻ ናት። በ8ኛ ደረጃ ላይ በ7ኛ ደረጃ ላይ የሚገኘው ፊልማችን በዚህ በአለም ሲኒማ ለ41 ቀናት ቆይቷል። የተመልካቹ ብዛት 6665 ህዝብ ተመልክቶታል። የዚህ ፊልም ዘውግ ልብ አንጠልጣይ ፊልም ነው። ተዋናያን አማኑኤል ሀብታሙ፣ ቤቴል መንግስቱ፣ ዊንታና ታደሰ፣ ፍቅሩ በቀለና ሌሎችም ተዋናያን ተውነውበታል። የዚህ ፊልም ፕሮዲውሰር ጆሴፍ ኢቦንጎ ፊልም ፕሮዳክሽን ባካችሁ ወክሎች። ይሄ ፊልም በዚህ ጠቅላላ ገቢው 411,238 ብር ከ13 ሳንቲም። ፊልሙ ሶስተኛው አይን ቢዮትሽ በጣም ደስተኛ ትመስኛለሽ። ለምን ልከፋ? አንተስ ደስተኛ ነህ? በአምሳሉ ፈጥሮ ለምን አዝናለሁ? ለነገሩ እውነትሽ ነው፣ ወንዶች አይታመኑ። አንቺ ልጅ ደስ አይባልም። ሰው ያልታመነ ማን ይታመናል? ሶስተኛው አይን። የዚህ ፊልም ደራሲና ዳይሬክተር ረዲ በረካ። የዚህ ፊልም ፕሮዲውሰር የኔነህ ፊልም ፕሮዳክሽን በ50 ቀናት ቆይታ ውስጥ ጠቅላላ ገቢው 443,695 ብር ከ07 ሳንቲም ነው።
በ17 መርፌ አንቀጽ 9 እኛን ከመለያየቱ በፊት እኔ ቀድሜ ወረቀቱን እለየዋል። ህገ መንግስቱን ምን አድርጎ ማለት ግን የአራት አመት ልምድ ነው። ሂዩማኒቴሪያን ምን ነው አምፖሉ አዚዙልኛል። እገላታለሁ። አይደራደርሽም ታቋላ ህግፊት ታወራለ። የሚገርመው ህግፊት ነው። ማነህ? ምንድነው የምትፈልገው? ብዙ ተከታይ ያለኝ የታወቁ አክቲቪስት ነኝ። ጣም ታጋይ ነኝ። በረጅሙ ባንዲራ ተቀበሉኝ እያለኩ ለዚች ሀገር ተመለጥኩ። አር ዩ ሲሪየስ? ማውራውን በተግባር የማሳይ አክቲቪስት ነኝ። ተከታዮቹን አስተባብሮ መንገድ ሊያዘጋበት ነው። ራሴው ዝግቼ ነው መጠበቅ። ግንባር ላይ ተሰልፈን የምንዋጋው እኛ። ክብሩን ብትል ዝናው የምትወዱት እናንተ። የዚህ ፊልም ዘውግ አስቂኝ ድራማ ነው። በዚህ ፊልም ላይ የተሳተፉ ተዋንያን ሄኖክ ወንድሙ፣ ረዴት ሙስጠፋ፣ ያብስራ ጌታቸው፣ ቤዛነሽ አያሌው፣ ህፃን ዮሐና ሙሉጌታ። የዚህ ፊልም ደራሲና ዳይሬክተር ረዲ በረካን አንድ አመስግኑልኝ። የዚህ ፊልም ዳይሬክት ፕሮዲውሰር የኔነ ፊልም ፕሮዳክሽን ሱማሌው ቫንዳም። እኔ አዲስ አበባ ገብቷል። የት ነው? ዶክተር አብይ ውስጤ ነው። ማችጣ ነው ቲፋ። ለመኖር ላንቺ ለመብላት አትሉ ምላሶብ ያልተፈቀደ ሰላም አይጠልብ ብትነ ጫት እንዳቀመሽ መጥፎ ያመለቀ ነው። ሱማሌው ቫንዳም እናመሰግናለን። እባካችሁ በክብር ሸኙልን። በአራተኛ ደረጃ ላይ የሚገኘው ፊልም የቆይታ ጊዜው 60 ቀናት ነው። በቅድሚያ ግን ሱማሌው ቫንዳም ተቅላላ ገቢውን ቅድም አልገለጽኩምና 491641 ብር ከ20 ሳንቲም አስገብቷል። በአራተኛ ደረጃ ላይ የሚገኘው ፊልም የቆይታ ጊዜው 60 ቀናት ነው። የተመልካች ብዛት 9433 ህዝብ ተመልክቶታል። የዚህ ፊልም ዘውግ አስቂኝ ድራማ ፊልም ነው። በዚህ ፊልም ላይ የተሳተፉ ተዋንያን አለም ሰገድ ተስፋዬ፣ አብይ ገብረማርያም፣ ቤተል ተስፋዬ፣ ዘነቡ ገሰሰና ሌሎችም ተዋናይ ተሳትፈውበታል። የዚህ ፊልም ደራሲና ዳይሬክተር አንዴ አመስግኑልኝ፣ ተመስገን አለማየሁ። የዚህ ፊልም ፕሮዲውሰር ሳልቃን ፊልም ፕሮዳክሽን አስታራቂ 2 ይቺን የመሰለች ቆንጆ ይልካሉ። ማናት በእናት እስካሁን ድረስ በርጅና ወርጊ ደሞ እዚህን ከተማ ወንዶች ታጋቸዋል። አይ ዋጋጣሚ ነው ያረጋዘች። ለነገሩ አንቺ ብታረጊም ሲኖ ትራክ ነው እንጂ ሰው አትወልጂ። ይሄ ፊልም በአለም ሲኒማ ሲቆይ ጠቅላላ ገቢው 586049 ብር ከ79 ሳንቲም። ሶስተኛ ደረጃ ላይ የሚገኘው ፊልም በዚህ በአለም ሲኒማ የቆይታ ጊዜው 43 ቀናት ነው። የተመልካች ብዛት 9535 ህዝብ በግፊያ ተመልክቶታል። የዚህ ፊልም ዘውግ አስቂኝ የቤተሰብ ፊልም ነው። የዚህ ፊልም ተዋንያን የነበሩት ሐመልማል አባተ፣ አለም ሰገድ ተስፋዬ፣ ታሪኩ ብርሃኑ፣ ባባ መኮንን፣ ለአከና ሌሎችም ተዋንያን ተውነውበታል። የዚህ ፊልም ጸሐፊ ሙስተጃብ ደንታሞ አንዴ አመስግኑልኝ። የዚህ ፊልም ዳይሬክተር መቅደላዊት ግርማና ግሩም ብርሃነ ፀሐይን አንዴ አመስግኑልኝ። የዚህ ፊልም ፕሮዲውሰር ሳልቃን ፊልም ፕሮዳክሽን ይዋጣልን። ሙሻ አሁን ማጭራሽ ነው ራሱ ሰፈር የሚለዩ ያ ነጠላ ዜም ያለቀቀው ልጅ እኮ ነው እየተባለ በጣም ልጅ ይሆንክ እኮ ነው። አይ እሱ እንኳን ያው ጥራታቸውን የጠበቁ የውበት መጠበቂያ ስለምጠቀም ነው። እኔ ሰዎች ጉርሻችንን እየቆጠሩት ነው። ይዋጣልን።
ጠቅላላ ገቢው 591563 ብር ከ83 ሳንቲም ገቢ አስገኝቷል። በሁለተኛ ደረጃ ላይ የሚገኘው ፊልም በዚህ በዓለም ሲኒማ ለ71 ተከታታይ ቀናት ቆይቷል። ይህንን ፊልም 9660 ህዝብ ተመልክቶታል። የዚህ ፊልም ዘውግ አስቂኝ ድራማ ነው። የዚህ ፊልም ተዋናያን ታሪኩ ብርሃኑ ባባ፣ ሄለን በድሉ፣ ኢዮብ ዳዊት፣ ዘላለም ይታገሱና ሌሎችም ተውነዋል። ደራሲና ዳይሬክተሩ ብሩክ ታምሩ። የዚህ ፊልም ፕሮዲውሰር ሻዶ ፊልም ፕሮዳክሽን ሞኙ ያራዳ ልጅ አራት። ለምን አደራችሁ ተማሪዎች? ምንድነው ቁጭ በሉ ሲባል ቶሎ አትቀመጥም? እኔ ጨረቃ፣ እኔ ቁጭ በሉ ሲል እኮ በአፋችሁ ቁጭ በሉ ያሉ መስሎኝ እኮ ነው ቁጭ ያልኩት። ጠቅላላ ገቢው ሞኙ ያራዳ ልጅ 603226 ብር ከ37 ሳንቲም ገቢ አድርጓል። ሂሳብ እንሰራለን ብሩኬ። በአንደኛ ደረጃ ላይ የሚገኘው ፊልም በዓለም ሲኒማ ሲቆይ የቆይታ ጊዜው 85 ቀናት ነው። የተመልካች ብዛት 12740 ህዝብ ተመልክቶታል። የዚህ ፊልም ዘውግ ድራማ ፊልም ነው። ተዋንያን አለማየሁ ታደሰ፣ አለምሰገድ ተስፋዬ፣ መኮንን ላከ፣ ሃናን ታሪክና ሌሎችም በርካታ ተዋንያን ተውነውበታል። የዚህ ፊልም ጸሐፊ ሙስተጃብ ደንታሞ፣ ዳይሬክተር የዚሁ ፊልም ዳይሬክተር በረከት ወረደ አዳም ስለላይ። የዚህ ፊልም ፕሮዲውሰር ሳልቃን ፊልም ፕሮዳክሽን ሚስተን ዳርካ። በየሳምንቱ ልጅ ለልጅ የሚል ሽማግሌ ይመጣዋል። ባልፈልግላታለሁ። ምን ሰው እኮ አብዷል። እንኳን አልገባኝም። እውነት ነው፣ እኔም አልገባኝም። እኔም አላቅም፣ እነሱ ማያቁም። ሁሉም ግራ ተጋብቷል። እና ምን ለማድረግ አሰብ? ለመካስ ለመጋዝ የዋንጫ ሽልማት ይበረከታል። ስለዚህ አንዴ ባካችሁ አንደኛ ለወጣው ሚስተር ዳርኳት ፊልም የዋንጫ ሽልማት። በዓለም ሲኒማ ተመልካቾች ተወዳጅ ሴት ተዋናይት ሰላም ተስፋዬ ታችም። ስለዚህ ማናጀሯ ኢብሮ ፊልም ፕሮዳክሽንን ወደ መድረክ አመጄ ታካይ ስታር። በ2011 ዓመተ ምህረት በተመልካቾች በዓለም ሲኒማ ተመልካቾች ነው ተወዳጅ ሆነው ወንድ ተዋናይ አቤ ዓለም ሰገድ ተስፋዬ ዓመተ ምህረት በዓለም ሲኒማ ተመልካቾች ተወዳጅ የሆነው ፊልም በዚህ ፊልም ላይ ተዋንያን ዘሪሁን ሙላቱ፣ ተስፋዬ ይማም፣ የምስራች ግርማ፣ ፍሬዎት ከልክለው፣ ፈለቀ ካሳና ሌሎችም፣ ጸሐፊ ደራሲና ዳይሬክተር ሞገስ ታፈሰ፣ ፕሮዲውሰር ሲነርጂ ሀበሻ ፊልም ፕሮዳክሽን ሁራ
ወራኛ ፊልም እዚሁ የዋንጫ ሽልማት አለው። ዋንጫውንም ሰጠለኝ።